ወዲያውኑ ከሰዓታት በኋላ ሪሙቭ አድርጎብኛል ማለት ነው። አይዞሽ በቃ ምን እናርፍ በቃ። ሰላም ዲናችሁ ዩቲዩብ ቻናል ቤተሰቦች፣ ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። በዛሬው ቪዲዮ ባለፈው ሳምንት ላይ ኮሚኒቲ ላይ ፖስት አስቀምጬላችሁ ነበር ምን አይነት ቪዲዮ ይሰራ ብዬ። አብዛኞቻችሁ እንዴት ሰብስክራይበር እናገኛለን የሚለውን ቮት አድርጋችኋል። ስለዚህ በዛሬው ቪዲዮ እሱን አሳያችኋለሁ ማለት ነው። ወደ ቪዲዮ ከመግባታችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ቻናላችንን ሰብስክራይብ በማድረግ መቀላቀላችሁን አትርሱ። እንዲሁም ይህን ቪዲዮ ላይክ ማድረጋችሁን እንዳትረሱ። በመግቢያ ላይ እንደነገርኳችሁ ዛሬ የምናየው እንዴት ሰብስክራይበር ማግኘት እንደምችል ነው። ወደ ቪዲዮ ከመግባታችን በፊት ግን ላሳስባችሁ ፈልገው ይሄንን ቪዲዮ ሙሉን ካላያችሁት የዛባ መረጃ ነው የሚሆንባችሁ። ምክንያቱም መሀል ላይ ብዙ ነገሮች ሊቀየሩ ስለሚችሉ ቪዲዮን እስከመጨረሻው እንድታዩት መክራችኋለሁ ማለት ነው። ወደ ቪዲዮ እንገባለን። ብዙ ሰዎችን ዩቲዩብ ላይ ሰብስክራይበር በቀላሉ እንዴት እናገኛለን ብላችሁ ብትጠይቁ የሚነግሯችሁ አንድ አፕሊኬሽን አለ። ያን አፕሊኬሽን ዛሬ እናያለን። እናም ያን አፕሊኬሽን ብትጠቀሙ ለቻናላችሁ ጥቅም ነው ወይስ ጉዳት ነው የምታገኙት የሚለውን በዝርዝር እናያለን ማለት ነው። ወደ ቪዲዮ እንገባለን። አፕሊኬሽኑን መጨረሻ ላይ ከየት እንደምታወርዱ ነግራችኋለሁ። አሁን አፑን ከፍተዋለን። አፑን ስትከፍቱት እንደዚህ ይመጣላችኋል። እንደምታዩት ይከፍታል። ይሄንን ፓርት ኔክስት ብላችሁ ወይም ስኪፕ ብላችሁ ታልፉታላችሁ። ከዛም እንደዚህ ይመጣላችኋል። በመቀጠልም እንደምታዩት ሳይን ኢን የሚል አለ። እሱን ትነኩና ቻናላችሁን የከፈታችሁበትን አካውንት ትመርጣላችሁ ማለት ነው። እኔ መርጫለሁ። አሁን ቀጥታ ወደ ውስጥ ያስገባኛል ማለት ነው። እንደምታዩት አፕሊኬሽኑ እንደዚህ ከፍቶልናል። በጎን በኩል እንደምታዩት ሳንቲማችሁ አለ የሰራችሁት። በጎን በኩል ደግሞ ቻናላችሁን ሎግ አውት ምናምን የምታደርጉበት አለ። ከስር እንደምታዩት ቪው የሚል አለ። ሳንቲም ምናምን የምታገኙበት መንገድ ነው። እሱን አሁን በሰፊው እናያለን ማለት ነው። ይህንን አፕሊኬሽን ተጠቅማችሁ ለቻናላችሁ ላይክ፣ ሰብስክራይብ እና ቪው ማግኘት ትችላላችሁ ማለት ነው። እንዴት ይሆናል የሚሆነው አሁን እናያለን። እንደምታዩት እዚህ ጋር ሰብስክራይብ የሚል አለ። እሱን ነካዋለን። በመቀጠልም እንደምታዩት ፐርሚሽን ይጠይቃችኋል። ያንን ፐርሚሽን ኦን ታረጉለታላችሁ ማለት ነው። እንደምታዩት ዲስፕሌይ ኦቨር አዘር አፕስ የሚለውን ኦን ታረጉታላችሁ ማለት ነው። ከዛም ድጋሚ ሰብስክራይብ ትሉታላችሁ። ወደ ዩቲዩብ ይወስዳችኋል ማለት ነው። እንደምታዩት 1 ደቂቃና 210 ሳንቲም ይሰጣችኋል ማለት ነው። 1 ደቂቃ በምታዩ ጊዜ 210 ሳንቲም ይሰጣችኋል። እዚህ ጋር ግን ብዙዎቻችን የምናነሳው ጥያቄ ቪዲዮም 1 ደቂቃ ባናየውስ የሚል ነው። ፖዝ ብናደርገው እንችላለን ተብሎ ይታሰባል። ነገር ግን ዲስፕሌይ ኦቨር አዘር አፕስ የሚለውን ኦን ካደረጋችሁ በኋላ አፕሊኬሽኑ ይቆጣጠረዋል ማለት ነው። ሺ ጊዜ ስክሪኑን ብትነኩት አይታዘዝም። በማሉ ከወጣችሁ ደግሞ ሳንቲሙን አይሰጣችሁም ማለት ነው። የተሰጠውን ደቂቃ አይታችሁ ከጨረሳችሁ በኋላ እንደምታዩት ሰብስክራይብ እና ላይክ እንድታደርጉ ይጠይቃችኋል። እሱን ካደረጋችሁ በኋላ ሪተርን አፕ የሚለውን ትነኩታላችሁ ማለት ነው። እሱን ከነካችሁ በኋላ ሰብስክራይብ ማድረግና ለማድረጋችሁን ያጣራና ሳንቲሙን ይሰጣችኋል ማለት ነው። ይሄኛው የመጀመሪያው ሳንቲም ማግኛ ዘዴ ነው ማለት ነው። ሌላኛው ሳንቲም የምታገኙበት ዘዴ ደግሞ እንደምታዩት ላይክ የሚለው ጋር ትሄዳላችሁ። ከዛም ላይክ የሚለውን ትነኩታላችሁ ማለት ነው። እንደ መጀመሪያው ወደ ዩቲዩብ ይወስዳችኋል። ቪዲዮን ለ1 ደቂቃ ታዩና 130 ሳንቲም ይሰጣችኋል ማለት ነው። ደቂቃው ካለቀ በኋላ ፕሊስ ላይክ ዚስ ቪዲዮ ይላል። ቪዲዮን ላይክ ታደርጉትና ሪተርን አፕ የሚለውን ትነኩታላችሁ ማለት ነው። ከዛም ቼክ አድርጉ ሳንቲሙን ይሰጣችኋል ማለት ነው። ይሄ ሁለተኛው ሳንቲም የምታገኙበት ዘዴ ነው። አሁን ደግሞ ሶስተኛውን እናያለን። ሶስተኛው ሳንቲም የምታገኙበት ዘዴ ደግሞ ቪው የሚለው ጋር ትሄዳላችሁ። ከዛም ቪዲዮ ያስቀምጦላችኋል። ያንን ቪዲዮ ፕሌይ ትሉታላችሁ ማለት ነው። እንደምታዩት ቪዲዮን ለ1 ደቂቃ ስታዩ 48 ሳንቲም ይሰጣችኋል። እንደዚህ ማድረጋችሁ ሳንቲም በቀላሉ ማግኘት ትችላላችሁ። አሁን ደግሞ ያገኛችሁትን ሳንቲም እንዴት ወደ ቪው፣ ላይክ እና ሰብስክራይብ እንዴት እንደምትቀይሩ አሁን አሳያችኋለሁ ማለት ነው። ያገኛችሁትን ሳንቲም ወደ ላይክ፣ ቪው እና ሰብስክራይብ ለመቀየር ካምፔን የሚለው ጋር ትሄዳላችሁ። ከዛም በኋላ የፕላስ ምልክቷን ትነካታላችሁ። እሱን ከነካችሁ በኋላ ያስመርጣችኋል። እንደምታዩት ላይክ፣ ሰብስክራይብ እና ቪው በአንድ ላይና ቪው እና ላይክ ለየብቻው አለ። ከሶስቱ የፈለጋችሁን ትመርጣላችሁ። እኔ የመጀመሪያውን መርጣለሁ ማለት። ከዛም እንደምታዩት ሊንክ እንድታስገቡ ይጠይቃችኋል። እኔ ከዚህ በፊት ያስገባሁት ስላለ እሱን መርጣለሁ ማለት ነው። ከዛ ታስተካክሉታላችሁ። እኔ የፈለኩት 10 ሰብስክራይበር እና 10 ሰብስክራይበሮችም አንዳንድ ደቂቃ እያዩ ሰብስክራይብ እንዲያደርጉኝ ነው ፈልገው ማለት ነው። እሱን አስተካክዬ እሞላለሁ። እናንተ ግን ባላችሁ ሳንቲም ልክ አስተካክላችሁ ትሞሉታላችሁ ማለት ነው። ስትጨርሱም ከስር ደን የሚል ይመጣላችኋል። እሱን ትነኩታላችሁ። ከዛ ይሄኛው ጽሁፍ ሲመጣ አክሴፕት የሚለውን ትነኩታላችሁ ማለት ነው። ከዛም ወዲያውኑ ፕሮሰሱን ይጀምራል ማለት ነው። አሁን ፕሮሰሱን ጀምሯል። ከዚህ በፊት ምን ያክል ሰብስክራይበር ቻናሌ ላይ እንዳለ ላሳያችሁ። እንደምታዩት 13 ሰብስክራይበር አለ። አፑን ከተጠቀምኩኝ በኋላ ይጨምራል ይቀንሳል የሚለውን ነገር አሁን ነው ያለን ማለት ነው።
እንደምታዩት እንደሚለኝ ከሆነ እስካሁን 9 ሰብስክራይበሮች ሰብስክራይበር ይሄው 13 ገባ ስለዚህ 13ቱም ሰብስክራይብ እንዳደረጉኝና እንዳላደረጉኝ አሁን ነው ያለን ማለት ነው እንደምታዩት 13 ሰብስክራይበር ነበረኝ የጨመረልኝ አንድ ብቻ ነው ማለት ነው አይቻለሁ ወደ 20 ምናምን ደርሶ ነበር ግን ዩቲዩብ ወዲያውኑ ከሰዓታት በኋላ ሪሙቭ አድርጎብኛል ማለት ነው አይዞሽ ገለቴ አይዞሽ በቃ ምን እናርግ በቃ ምንም ማድረግ አይቻልም ስለዚህ እንዳያችሁት ነው ይሄን አፕሊኬሽን ተጠቅማችሁ ከስንት አንድ ነው እንጂ የሚጨምርላችሁ ብዙ ጊዜ ዩቲዩብ ሪሙቭ ያደርግባችኋል ማለት ነው ሌላው ቢቀር ቀደም ያስገባውትን ቪዲዮ ለምሳሌ አናሊቲክስ ውስጥ ገብቼ ላሳያችሁ ያ ኢንጌጅመንት ኬት እንደመጣ ያሳየናል ማለት ነው ቪው ሞር የሚለው ውስጥ እንገባና አሁን ኬት እንዳመጣ ነው ቪውን ያሳየናል ማለት ነው ሪች ወደሚለው ጋር ትሄዳላችሁ ከዛም ወደ ላይ ከፍ አድርጋችሁ ቶፕ ኤክስተርናል ሶርስ የሚለውን ስታዩት እንደምታዩት ኬት እንዳመጣችሁ አስቀምጦላችኋል ማለት ነው ሰብ ፎር ሰብ ነው አለቀ ስለዚህ እነን አፕሊኬሽን ብትጠቀሙ ለቻናላችሁ ጉዳት እንጂም ታተርፉት ምንም ነገር አትጠቀሙም ማለት እኔ በራሴ ማለት ነው ነገር ግን አሪፍ ስራ ለምትሰሩ ሰዎች ሁለት ምርጥ አፕሊኬሽኖችን በስራት በእንደዚህ በወንጀልና ሳይሆን በትክክል የምታድጉባቸውን ሁለት አፕሊኬሽኖችን በቀጣይ ጊዜ አሳያችኋለሁ ማለት ነው ይሁን ይቀንስብኝ የኛውን አፕሊኬሽን ተጠቀማሉ ለምትሉ ደግሞ አፑን ቴሌግራም ላይ ለቅላችኋለሁ ከዛ ላይ ማውረድ ከፈለጋችሁ ማውረድ ትችላላችሁ ማለት ነው የቴሌግራም ሊንኬን ዲስክሪፕሽን ላይ አስቀምጥላችኋለሁ ከዛ ላይ በቀላሉ ማውረድ ትችላላችሁ ማለት ነው የዛሬው ቪዲዮ ይሄን ይመስል ነበር ቪዲዮን ከወዳችሁት ላይክ ሰብስክራይብ እና ሼር ማድረጋችሁን እንዳትረሱ በቀጣይ ቪዲዮ እስከምገናኝ ድረስ በያላችሁበት ሰላማችሁ ይብዛ